ጤና ይስጥልኝ። በዚህ ቪዲዮ ስለ ዋይል ሉፕ እናያለን። ዋይል ሉፕ ኢንዴፊኒት ሉፕ ይባላል። ፎር ሉፕ ዴፊኒት ነው የሚባለው፣ ምክንያቱም ሉፑ ከመጀመሩ በፊት ለስንት ጊዜ ሉፕ እንደሚያደርግ ወይንም ለስንት ጊዜ እንደሚደጋግም አስቀድሞ ስለሚታወቅ ፎር ሉፕ ዴፊኒት ሉፕ ይባላል። ለምሳሌ እዚህ ጋር ኢንት አይ ከአንድ ጀምርና እስከ 10 ጊዜ ነው የሚሄደው ይሄ፣ ስለዚህ ዴፊኒት ሉፕ ይባላል። ነገር ግን ለምን ያህል ጊዜ እንደሚደጋግመው የማይታወቅ በሚሆንበት ጊዜ ዋይል ሉፕ እንጠቀማለን። ለምሳሌ አንድ ሰው የሆነ ጌም ሲጫወት እስከ መቼ ነው የሚጫወተው አናውቅም። እስከሚሸነፍ ሊሆን ይችላል፣ ወይ ደግሞ የሆነ ገንዘብ አስይዞ ከሆነ ገንዘቡ እስኪያልቅበት ሊሆን ይችላል። ዊ ዶንት ኖው ዛት። ስለዚህ ኢንዴፊኒት ነው ይሄ ኮንዲሽኑ፣ በወቅቱ ያለው ኮንዲሽን ዲተርምን የሚያደርገው ነው። ስለዚህ እንዲህ አይነት ሲሆን ምንድን ነው የምንጠቀመው? ዋይል ሉፕ እንጠቀማለን። ነገር ግን ኢን አድቫንስ አስቀድሞ ከታወቀ እንደዚህ ቴን የሚል ወይም ቁጥር መቶ 10 15 ምናምን ከታወቀ ፎር ሉፕ እንጠቀማለን። ነገር ግን አንዱን ወደ ሌላኛው መቀየር ይቻላል። ይህንን አሁን ወደ ዋይል ሉፕ መቀየር ይቻላል። ማንኛውንም ፎር ሉፕ ወደ ዋይል ሉፕ መቀየር ይቻላል። እንዴት ነው የምንቀይረው? አሁን እዚህ ጋር ኢኒሻላይዜሽን ኮንዲሽኑ እዚህ ጋር እንደገና ደግሞ እዚህ አፕዴቱ ምናምን አንድ ቅንፍ ውስጥ ነው ያሉት። ነገር ግን ዋይል ሉፕን እንትኑ ሳላጠፋው እዚህ ጋር ልጽፈው። ምንድን ነው መጀመሪያ ኢኒሻላይዝ እናደርጋለን። ኢንት እንልና አይ ይሁን አሁንም እኩል ይሆናል። ከስንት ይጀምር? ከአንድ ነው የሚጀምረው። ከዛ በኋላ ኢኒሻላይዝ ካደረግን በኋላ ማንን ነው የምንጽፈው? ዋይል ብለን እንጽፋለን። እዚህ ጋር ዋይል እንላለን። ከዛ በኋላ እዚህ ብራኬት ውስጥ የሚገባው ነገር ቡሊየን ታይፕ ነው። ሌላ ምንም አይነት ቫሪያብል አናስገባም። እናስገባው ቡሊየን ታይፕ። ቡሊየን ታይፕ የሚባለው እንግዲህ ከስምንቱ ፕሪሚቲቭ ዳታ ታይፖች አንዱ ነው። ስለዚህ እዚህ ጋር ቡሊየን የሆነ ታይፕ ነው የምናስገባው። ሌላ ታይፕ ቢሆን ግን አይቀበልም። እዚህ ጋር የሚገባው እንግዲህ ቡሊየን ታይፕ ማለት ምን ማለት ነው? ትሩ ፎልስ የሆነ ማለት ነው። ስለዚህ እዚህ ጋር ያለው ይሄ ኮንዲሽን እዚህ ጋር አይ ሌዝ ኦር ኢኳል ቱ ቴን የሚለውን እዚህ ጋር እናስገባለን። ቼክ ያደርጋል። ለምሳሌ አንድ ቢሆን አንድ ያንሳል ወይም እኩል ይሆናል። ከአስር ሲሆን ትሩ ይሆናል። እንደዛ ማለት ነው። ስለዚህ ቡሊየን ታይፕ ነው። ስለዚህ እዚህ ጋር አይ ሌዝ ኦር ኢኳል ቱ ቴን እንላለን። ቴን እዚህ ውስጥ ይገባል ማለት ነው። ከዚህ በኋላ ግን የሚገባው ምንድን ነው? ስቴትመንቱ ይሄ እዚህ ጋር ያለውን ስቴትመንት ከዚህ ላውጣውና ከትልበላውና እዚህ ጋር ፔስት ላድርገው። እዚህ ጋር ፔስት ባደርገው እዚህ ጋር ረኩት። አሁን የትኛው ቀረ ማለት ነው? የትኛው ቀረ? አፕዴቱን የቀረ። አፕዴቱን ከዚህኛው ስቴትመንት ቀጥሎ እዚህ ጋር አይ ፕላስ ፕላስ ብለው በቃ ይህንን ፎር ሉፕ ወደ ዋይል ሉፕ ቀየርኩት ማለት ነው፣ በዚህ ስቴትመንት አማካኝነት። ስለዚህ ይህንን እዚህ ጋር ያለውን ባጠፋው ኦልሬዲ እንደ ዋይል እንደ ፎር ሉፕ ሁሉ ፕሪንት የሚያደርግልኝ ዘሴም ይሆናል ማለት ነው። አሁን ይህንን ፕሪንት አድርግልኝ ብለው ምንድን ነው የሚያደርግልኝ? ሀይ ዜር የሚለውን 10 ጊዜ ፕሪንት ያደርግልኛል። እስኪ እናየው ከስር። ያው እዚህ ጋር እንደምትመለከቱት ሀይ ዜር የሚለውን 10 ጊዜ ፕሪንት አድርጎልኛል። 10 ጊዜ ፕሪንት አድርጎልኛል እዚህ ጋር ማለት ነው። ስለዚህ ዋይል ሉፕ እንግዲህ እንደ ፎር ሉፕ የሚጠቅም ነው። አገልግሎቱ ዘ ሴም ሆኖ ነገር ግን ብዙ ጊዜ የምንጠቀመው ኢንዴፊኒት ሲሆን ወይንም ኮንዲሽኑ ለምን ያህል ጊዜ እንደሚቀጥል በማይታወቅበት ጊዜ ዋይል ሉፕ እንጠቀማለን ማለት ነው። ሌላው ደግሞ ማንኛውም ፎር ሉፕ ወደ ዋይል ሉፕ መቀየር ይችላል ስንቀይረው። ከዛኛው ዲፍረንሱ ምንድን ነው? ከፎር ሉፕ
እዚህ ጋር እንደምንመለከተው ከፎር ሉፕ ዲፈረንሱ ምንድነው? እሱ ፎር ሉፕ ውስጥ እዚህ ቅንፍ ውስጥ እነኚህ ሶስቱን ኮንዲሽኖች ኢኒሻላይዜሽኑም ይሄኛው አፕዴቱም ይሄም አንድ ቦታ ላይ ያሉት፣ በዚህ ጊዜ ግን ሶስቱም የተለያየ ቦታ ላይ ያሉት መቀደም ተከተል ላይ ያሉት። ኢኒሻላይዜሽኑ ደግሞ ከዋይል ሉፕ አውትሳይድ ነው ያለው። ዋይል ሉፕ እዚህ ጋር ነው ያለው፣ ከዚህ ዋይል ሉፕ አውትሳይድ ነው ያለው። ይሄ ኢኒሻላይዜሽኑ ማለት ነው። ይሄ ነው እንጂ ዲፈረንሱ ሌላ ዲፈረንስ የላቸውም። ኦኬ እንግዲህ ዋይል ሉፕ ይሄ ነው። ብዙ ነገር ለብዙ ነገር የሚያገለግል ነው። ከዚህ ቀጥሎ ደግሞ ዱ ዋይል ሉፕ እንመለከታለን። ስላዳመጣችሁኝ አመሰግናለሁ። ቻው ባይ።